የአየር ኃይል ሚና እና ምን እየሰራ መሆኑን አጭር ማብራሪያ ለመስጠት ነው። እንግዲህ ሳምንት የፈጀው በትግራይ በሚገኘው የህወሓት ጁንታ የተጀመረው ጦርነቱ በተደጋጋሚ በመንግስት እንደተገለጸው ያልታሰበ ያልታቀደ ጦርነት ነው የነበረው። እኛም አላሰብንም፣ እንደ አየር ኃይል እንደዚህ አይነት ነገር ይከሰታል ብለን አላሰብንም። ነገር ግን ያላሰብነው ነገር ድንገተኛ ጦርነት ሲያጋጥመን አየር ኃይል ከራሱ ባህሪና ተልእኮ ጋር አጣጥሞ ወደ ግዳጅ ለመግባት ነው የሞከርነው። ይህንንም 12 ሰዓት ባልሞላ ጊዜ ውስጥ ሙሉ ቁመና ወደ መግባት መጀመሪያውንም አየር ኃይል ለማንኛውም ግዳጅ ተብሎ ግዳጅ ላይ ወይም ደግሞ የተሟላ ቁመና ላይ በመኖሩ ወደ ግዳጅ ገብተን ስራዎች እየሰራን ነው ያለ ነው። ተልኳችን እንደሚታወቀው ሌላውን ትቼ ሁለቱ፣ አንደኛ በማንኛውም ጊዜና ሁኔታ የኢትዮጵያን አየር ክልል መጠበቅ፣ መከላከል፣ ማንም እንዳይደፍሮ ማድረግ ነው። እሱ ድሮም ስንጠብቅ ነበር፣ አሁንም ይቀጥላል፣ እየቀጠለም ነው ያለው። ማንም አውሮፕላን እኛ ሳንፈቅድ የኢትዮጵያ አየር ክልል አያቋርጥም። ሁለተኛው ለሰራዊታችን የምንሰጠው የቅርብ የአየር ድጋፍ እንዲሁም የአየር ኃይል ሰራዊቱን ከቦታ ቦታ የማነቃነቅ ስራዎች ናቸው ግዳጃችን እንደ ዋናነት። እነኚህ ሶስቱን ይዘን ነው እየተንቀሳቀስ ነው ያለ ነው። በሁሉም የሀገሪቷ ክልል እየተንቀሳቀስ ነው ያለ ነው። ከዚህ አንጻር ጦርነቱ እንደተጀመረ እኛ ምን አይነት ታርጌት ነው መደምሰስ ያለብን ብለን ታርጌቶችን የመለየት ብቻም ሳይሆን ደግሞ ቅደም ተከተል የማስቀመጥ ስራዎችን አስቀምጠን ጠላት ሊጠቀምበት ያሰበው ሰሜን ይዞ የያዘውን መሳሪያና ስትራቴጂክ ቦታዎች ሊጠቀምበት ያሰበው ኢላማዎች በፍጥነት እንዲጠፉ እንዲደመሰሱ ጠላት ምንም አቅም እንዳይኖረው የማድረግ ስራዎች ናቸው የሰራው። ሌላው እኛ እንደ አየር ኃይል አንድ ሰሜን አየር ምድብ የምንለው መቀሌን ማዕከል አድርጎ ሰሜን ሀገራችን ክልል የሚቆጣጠር አየር ክልል ነበረ። እንደተባለው እዛ አካባቢ ተዋጊ አልነበረንም። እኛ በአየር ስለምንዋጋ በመሬት የሚከላከል ተዋጊ ጥበቃ በጣም ትንሽ ዩኒት ትንሽ ቁጥር ያላት ካልሆነ ተዋጊ አልነበረንም። እሱን እንዳለ ከመቀሌ ካለው ሰሜን እዝ ጋር ጠላት የማፈን ስራ ሰርቷል። ነገር ግን መሳሪያዎቻችንን ምን ሊያደርጉ አይችልም። አንድ ሚሳኤል ለመተኮስ ራዳር ለመተኮስ ከዚህ ማዕከል ነው የምንቆጣጠረው። ስለዚህ ወዲያው ነው ያጠፋ ነው። ሚሳኤል ለመተኮስ የራሱ ቅደም ተከተልና ፕሮሲጀር ያስፈልጋል። አውሮፕላን ለማብረር የራሱ ቅደም ተከተል ያስፈልጋል። ስለዚህ ከማዕከል ስለምንቆጣጠር ድንጋይ ሆኖ ነው የሚቀረው፣ እዛ ያለው ድንጋይ ሆኖ ነው የሚቀረው ማለት ነው። ስለሆነ ይሄን ግዳጃችንን ማዕከል አድርገን ጠላት ሲጠቀምባቸው የነበሩ ታርጌቶች፣ በተለይ ስትራቴጂክ የሆኑ መሳሪያዎች ያሉበት፣ ራዳሮች፣ ሚሳይሎች ያሉበት ጠላት ይጠቀምበታል የምንና ነዳጅ ዲፖዎች፣ መሳሪያ ክምችቶች፣ እነኝን እጅግ በጣም ጥንቃቄ በተሞላበት አንድም ሲቪሊያን መጎዳት የለባቸውም ብሎን ካለን አስተሳሰብ እየሰራን እንገኛለን። ዝርዝሩ በሪፖርት ልታገኙ ትችላችሁ። ነገር ግን ከፍተኛ የሆነ ውድመት እስከዚህ ሰዓትም በጠላት ላይ ከፍተኛ የሆነ ውድመት እያደረሰ ይገኛል አየር ኃይላችን። ሌላው ከዚህ ጋር አያይዤ መግለጽ የምፈልገው የሲቪሊያን ታርጌት ወይም የሚባለው ነገር ብዙ ምሳሌ ማንሳት ይቻላል፣ ግን በትንሹ ላነሳላችሁ። ፓይለቶቻችን መሳሪያ ጭኖ ሄዶ ቦታውን አይቶ ገምግሞ ሁለት ሶስቴ ዞሮ ካልመሰላቸው ሲቪሊያን ይጎዳሉ ብሎ ካሰቡ ይዞ ነው የሚመለሱት። አንድም መሳሪያ በሲቪሊያን ላይ ወይም ደግሞ ሲቪሊያን ታርጌት እንዳያደርግ ከፍተኛ ጥንቃቄ እየተደረገ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ጠላት እንዲያርግ ያለው የሚለው ነገር በአጭሩ ወያኔ ማለት ለውሸት የተፈጠረ በውሸት የኖረ ከነ ውሸቱ የሚቀበር ማፊያ መሆኑን በደንብ ግልጽ መሆን አለበት ለኢትዮጵያ ሕዝብ። እንኳን አውሮፕላን ሊጥሉ በራሪዎቻችን መቀሌ ላይ፣ ኩያ ላይ፣ አድግራት ላይ፣ አክሱም ላይ እንደፈለጉ መምታት ብቻ ሳይሆን አይቶ ዞሮ አረጋግጦ ነው ከደበደቡም በኋላ
ስለዚህ ይሄ የማደናገሪያ ዘዴ እንደሆነ ታውቆ ምንም አይነት በእጃቸው የሚመቱበት መሳሪያም እንደሌለ ቢኖራቸው እንኳን አጫጭር የሚባሉ የትከሻ ቢኖራቸው እንኳን ከኛ አቅም በላይ እንዳልሆነ መታወቅ አለበት ለማለት ነው። ለወደፊትም ይሄንን ሁኔታ በሚገባ ጦርነቱ ወይም ደግሞ መንግስት በሚሰጠን አቅጣጫ መሰረት እነዚህ ሌቦች እና የጁንታ ስብስቦች ቁጥጥር ስር እስከምናዋል መንግስት በሚሰጠንና ከመከላከያ ከሄድ ኳርተር በሚሰጠን ትዛዝ መሰረት ምርጥ ላማዎችን ከሰራዊታችን ጎን ወደ የመደምሰስ ስራ ይቀጥላል አሁን ይቀጥላል። ስለዚህ ይሄ ነው ለማለት የሚቻለው። በዚህ አጋጣሚ ሰሜን አየር መደብ ያለው እንደ ታሪክም ለትግራይ ህዝብም ለኢትዮጵያ ህዝብም መግለጽ የምፈልገው አንድ ታጭር ነገር አለች። 2012 11 መጨረሻ 12 መጀመሪያ ላይ የአመቱ የስራ ማጠቃለያ ተብሎ እዛ ነበርኩኝና ምን ያክል ሰራዊታችን ለትግራይ ህዝብ ለትግራይ ደካማ እናቶች እንደሚረዳ ሌላውን የኮቪድ ጊዜ የመጣውን እርዳታ ትቼ ሌላውን የእህል አጨዳ ትቼ አንበጣውን ትቼ አይናለም የሚባል ከተማ ከካምፓችን አጠገብ አንዲት እናት ነበሩ። ትልቅ እናት ናቸው ልጆች አላቸው ግን ቤት አልነበራቸውም አይናቸው አያይም። ይሄ ምድብ ሰሜን አየር ምድብ የአየር ኃይል ምድብ የምንለው ሄዶ ቤት ሰርቶላቸው ሙሉ በሙሉ እቃ ሟልቶላቸው እሳቸውን ያ ቤት ለረክክክክብ ሲሄዱ አይናቸው በራ። እንኚህ እናት አሁንም ይኖሩ ይሆናል ይሰሙ ይሆናል ያዩት ይሆናል። ይሄ እንደ ኢትዮጵያ ታሪክ እንደ አየር ኃይል ታሪክ እንዲመዘገብ አድርገን ሰነዱኛ ጋር አለ። ሰራዊታችን ወይም አየር ኃይል ይሄን አክል ነው ለህዝቡ ይሄን አክል ነው። የእለቱ ለታም እህል ሲያጭዱ ውሎ ነው ሙሉ ሰራዊት ከነአዛዡ ከነምድብ አዛዡ እህል ሲያጭዱ ውሎ በተኙበት ነው ገብቶ ጽንፈኛው ያደረጃቸው የልዩ ኃይል ሰራዊታችንን ያፈነውና የጨፈጨፈው። ስለሆነም አሁን እነሱ እንዲያረጉ ሲቪሊያን ታርጌት እየመጡ ነው ብሎ ያናክል ነው ሰራዊታችን ለህዝቡ ያለው ከበሬታ። ይሄ የኢትዮጵያ ህዝብም የትግራይ ህዝብም ማወቅ አለበት የሚል አመለካከት ስላለኝ ነው። ከዛ ውጪ ግን መላው ሰራዊታችን መላው የመከላከያ ሰራዊታችን ይሄ ጊዜ የሚወስድ ስላልሆነ በአጭር ጊዜ ውስጥ ይሄን ጁንታ ደምስሰን ትግራይን ነጻ አውጥተን ወደ ተሟላ አመት ወደ አወጣ ነው እቅድ ተመልሰን ስራችን ወደ ስራችን እንደምንገባ በመተማመን ከሰራዊታችን ጎን 24 ሰዓት ምንም አይነት ጉዳት እንዳይደርስበት አየር ኃይል ከጎኑ መሆኑን ለመግለጽ ወዳለሁ። ጠላት አየር ኃይል ላይ የነበረው ግምገማ ጠላት የያዘው ግምገማ ኡነትም ነው ውሸትም ነው what we call paradox። ለምንድን ነው ኡነትም እንለው? 27 አመት ተቋሙንም አገሪቷንም ሲመሩ የነበረው ደንቆሮ ስብስብ ስለሆነ አየር ኃይል ኤሊት አንመሰርትም ኤሊት አናደራጅም አንገነባም ብሎ ሲፎክሩ ነበር። እንደዛውም አየር ኃይል ባዶ አርጎ ነው የወጡት። ስለዚህ በአንድ በኩል ግምገማቸው ትክክል ነው የጣላት ግምገማ አየር ኃይል የለም እኛም እንደምንሰማው ስለዚህ እንደፈለግን እናረጋለን ብሎ መገምገማቸው ትክክል ነው። በሌላ በኩል ደግሞ ትክክል አይደለም ዋሽቶ ራሳቸው ነው ያሹትምል ላለፉት 2 አመት ተኩል መንግስት ከፍተኛ የሆነ ጥረት መከላከያ መንግስት አየር ኃይል ከፍተኛ የሆነ የትጥቅ የሰዋይ ስልጣና ያሰራር ፍርአት ሪፎርም ከተካሄደባቸው ተቋማት አንዱ ነው አየር ኃይል። ስለሆነም ነው በጣም በማይገመት ሰዓት ወደ ተሟላ ግዳጅ ገብተን ለየፈጸምን ያለ ነው። ስለዚህ አሁን ለወያኔ ብቻ አይደለም ነውኛ ያያለ ወያኔ አንድ እንትናት ለወያኔ ብቻ ሳይሆን እኛ መላ ሀገሪቷን አሁን በአሁኑ ሰዓት አይናችን እዛ ላይ ነው። በአሁኑ ሰዓት ምስራቅ አየር ክልላችን ወይም ደግሞ በምስራቅ የሚደረግ ማንኛውም እንቅስቃሴ በአሁኑ ሰዓት በደቡብ የሚደረግ በአሁኑ ሰዓት በሰሜን የሚደረግ ማንኛውም እንቅስቃሴ እዚህ ሆነን እየተከታተልን ነው እርምጃም እናስተዳለን። ስለዚህ አየር ኃይል በምንም ተአምር ጣላት በሚገመግመው ሳይሆን የተሟላ ቁመናና አቅም ላይ ማንኛውንም ግዳጅ ለመወጣት የተሟላ አቅምና እንት ላይ መሆኑን ለማረጋጋት ነው የሚያስፈልገው ለህዝቡ። እነዚህ ሰዎች እድሚያቸው ልክ ራሳቸውን ሲዋሹ ህዝቡን ሲዋሹ አገሪቷን ሲዋሹ የነበሩ ስለሆነ
ከነሱ ብዙም ይሄን ነገር አያደርጉም ይላል አስብም እኔ አይዋሹም እንደዚህ አነ ነገር ይላል አስብም እንግዲህ ሳምንት ሞልቷል ጦርነቱ ሳምንት ሞልቷል እስካሁን ታዳማን ያዛቸው ነው እስካሁን እኔም ሰማለው በወሬ በተባራሪ ባለበት ቦታ እንደመስሳለን ማሬት ላይ እናስቀራለን ብሎ ሲፈክሩ ነው የነበረው ለምን እስካሁን ማን ለማናቸው ማን ያዛቸው ማን ከለከላቸው በእጃቸው ቆኔ ለምን አልወረወሩ እሱ ነው ጥያቄ መሆን ያለበት ለኛ ነው ዶን ነው ወይም ደግሞ ዝባዩ ስለሆነ ነው ምን ስለሆነ ነው እስካሁን ያዙትና ለምንድን ነው እስካሁን ያዙት ማለት ነው መልሶ መጠየቅ ያስፈልጋል ስለዚህ እነዚህ ውሸታሞች ናቸው ምንም አይነት አቅም የላቸውም በነገራችን ላይ የክልሉ ርዕሰ መስተዳደር ነኝ ባይ ካንድ ቀን በፊት ማንኛውም አውሮፕላን በትግራይ ክልል አይበርም ብሎ ነበር እርስ በርሱ እንዴት እንደምመታታ ለነግራችሁ ነው በማግስቱ ደግሞ የኛ ሄዶ ሲደቅሷቸው በአውሮፕላን ተደብድበናል አለ ምን ማለት ነው ይሄ ራሱ እንደዛ ብሎ በተናገረ መልሱ ደግሞ ወጥቶ ተመተናል አለ ስለዚህ ያለ አቅማቸው ቅድም ያልኳችሁ የጦርነቱ ግምገማም በአንድ በኩል ትክክል ናቸው በአንድ በኩል ተሳስተዋል ያልኳችሁም ለካ ነው የጦርነቱን ግምገማ ላይ በጣም ስለሳቱ አሁን የሚይዙት የሚጨብጡት ሲያጣ ህዝቡን ማደናገር ነው ይሄ የትግራይ ህዝብም በግልጽ ማወቅ አለበት ምንም አይነት አቅም የላቸው ምንም አይነት አቅም አንዲት ነገር ማድረግ የሚችሉበት የላቸው ሚሳኤል እንዳልኳችሁ እዚህ ሆነን ነው ዳውን ያረግነው ድንጋይ ማለት ነው አሁን ድንጋይ መሸከም ማለት ነው ነገ ትግራይ ነጻ ስናወጣ መልሰን እናደራጃለን ራዳር እዚህ ሆነን ነው ዳውን የምናረገው ምንም አይጠቅማቸው ምንም ነገ መልሰን ወደ ኃይል እናስገባለን ስለዚህ ምንም ባለያዙት አንዳንድ ፎቶዎች ላይ እንደማየው ሚሳኤል ጋር ፎቶ ተነስተ ልዩ ኃይል ሄዶ እኛ ስለምናቀው እኛ ሊያታልሉን አይችሉም ህዝቡን ሊያታልሉ ይሞክራሉ ሚሳኤል ለመተኮስ ወይም ምን ያህል ርቀት ይሄዳል ምን አይነት መሳሪያ ያስፈልጋል ለመተኮስ ምን አይነት ቅደም ተከተል ፕሮሲጀር ያስፈልጋል እኛ ነን የምናውቀው የሚያውቁት ነገር የለም ቢተኮስስ ምን ያክል ይሄዳል የሚለውን እኛ ነን የምናውቀው እንዴት ነው የሚተኮሰው የሚለውን እኛ ነን የምናውቀው ስለዚህ ዲስኩርስ ለሆነ ህዝቡ ከዚህ አንፃር ምንም ቅንጣት አክል ወያኔ እጭ አንድም ነገር እስከዛሬ ለምን ይጠብቃሉ እንደዛ ከሆነ ይሄ ነው መታወቂያ ያለበት ለማለት ነው አመሰግናለሁ